ሰላም ሰላም ውድ የሪቨር ቲቪ ተመልካቾች በመላው ዓለም ያላችሁ የጌታ ጸጋና ሰላም ይብዛላችሁ። በተለይም ደግሞ አናንያ የርቀት የመጽሐፍ ቅዱስ ኮሌጅ ተማሪዎች ጸጋ ሰላም በእያላችሁበት ይብዛላችሁ። ወንድማችሁ በቃሉ ነኝ። ከዚህ ቀጥታ ከሪቨር ቲቪ የሚተላለፈውን አናንያ የተሰኘ የርቀት የመጽሐፍ ቅዱስ ትምህርት ከእኔ ጋር ደግሞ የጸጋ ስጦታዎችና አጠቃቀማቸው በሚል ርዕስ ላይ ቆይታ እናደርጋለን። ተከታታይ ክፍለ ጊዜዎችን አብረን እናሳልፋለን። እርግጠኛ ነኝ በጣም የምትወዱት እንደዚሁም ደግሞ በጣም ደስ ብሏችሁ የምትማሩት ትምህርት እንደሆነ አምናለሁኝ። ስለ እግዚአብሔር ጸጋ፣ ስለ ጸጋ ስጦታዎች፣ ስለ አጠቃቀማቸው ስለምናስተምር በዛው ልክ በተሰጠኝ ሰዓትና ክፍለ ጊዜ እየተገኘው ከእናንተ ጋር የእግዚአብሔርን ጸጋ እንካፈላለን። እንግዲህ ዛሬ ትምህርታችንን እንጀምራለን። ከዛ በፊት ግን አጭር ጸሎት እናደርግና ጌታ እንዲያስተምረን ጊዜያችንን ለመንፈስ ቅዱስ አሳልፈን እንሰጣለን። አባቶ ሆይ አመሰግናለሁ፣ በመካከላችን መንፈስ ስላለ ስም ይባረክ። ልንማር እግዚአብሔር ዓይናችን ሊገለጥ ወደ ይህንን እድል በቤታችን ድረስ ስለላክልን እናመሰግናለን። ከኔ ጋር እግዚአብሔር ይህንን ትምህርት ዛሬ የሚጀምሩትን ወንድሞቼን እህቶቼን በመላው ዓለም ያሉ በቴሌቪዥን የሚከታተሉን በዩቲዩብ የሚከታተሉን እግዚአብሔር ሆይ ጸጋ በውስጣቸው እንደገና እንዲቀጣጠል መንፈስ እንዲነካቸው ዓይናቸው እንዲገለጥ በስም ስልጣን እለምንሃለሁ። ግሩም አስተማሪ መንፈስ ቅዱስ አንተ ነህ። ስታስተምር የሰውን ውስጥ ትነካለህ፣ ትለውጣለህ። እንድታስተምረን መንፈስ ቅዱስ እጠራሃለሁ። ጊዜያችንን ባርክልን በጌታ በኢየሱስ ስም አሜን። ፕሬዝ ጋድ። ጌታ እግዚአብሔርን አመሰግናለሁ። እንግዲህ ማስታወሻዎቻችሁን መጽሐፍ ቅዱስ እስክሪብቶ ሬዲ እንዳረጋችሁ አምናለሁኝ። ጥቂት የሚጻፉ ነገሮች ይኖራሉ። እንግዲህ የባይብል ኮሌጅ የመጽሐፍ ቅዱስ ትምህርት ስለሆነ በትምህርት መልኩ ረጋ ብለን ነው አብረን የምንቀጥለው። ጌታ እግዚአብሔር ስሙ ይባረክ። ዛሬ ስለ ጸጋ ስጦታዎችና አጠቃቀማቸው ትምህርት የምንጀምርበት ጊዜ ነው። እንደ መግቢያ ጥቂት እስቲ ስለ ጸጋ ስጦታዎች እንነጋገር። የጸጋ ስጦታዎች በጣም በቤተ ክርስቲያን ውስጥ አስፈላጊና ክርስቶስ ኢየሱስ አካሉ እንዲታነጽ ቅዱሳን እንዲታነጹ ብሎም ደግሞ ወደ ሙሉ ሰውነት እንዲመጡ ለቤተ ክርስቲያን በሙላት የሰጠው እንደሆነ መጽሐፍ ቅዱሳችን ይናገራል። እንግዲህ በሰፊው ስለ ጸጋ ስጦታ ስንነጋገር አስፈላጊነቱ በጣም ትልቅ ስለሆነ ስፔሻሊ በእኛ ዘመን ደግሞ አሁን ባለንበት ጊዜ የጸጋ ስጦታዎች ሲያለሙም ሲያጠፉም እያየናቸው ስለሆነ መማራችን በጣም ወሳኝና ግድ ነው። ይልቅስ የጸጋ ስጦታዎች የተሰጡበት ዋና ዓላማ ማነጽ፣ መስራት፣ መገንባት ስለሆነ ለተሰጡበት ዓላማ ብቻ ማዋል እንድንችል እግዚአብሔር እንዲህ አይነት ትምህርትን አዘጋጅቶልናል። ስለዚህ መማራችን በጣም አስፈላጊና ወሳኝ ነው ማለት ነው። ስጦታዎች በቤተ ክርስቲያን ዛሬም እንደሚሰሩ አምናለሁኝ። ዛሬም እንደሚያስፈልጉ አምናለሁኝ። በእያንዳንዱ አማኞች ሕይወት ውስጥ የእግዚአብሔር ጸጋ በሙላት ፈሶ ሊወጣ ምድርን ሊያጥለቀልቅ እንደሚገባም አምናለሁ። ስለዚህ ጸጋ ስጦታዎች ለዚህ ዘመን በጣም ወሳኝ ናቸው። በተለይ ለወንጌል ስርጭት በጣም ወሳኝ ናቸው። ለተጨነቀ ግራ ለገባው ሕዝብ አምላክህ ይሄውና የምንልበት አንድ ሰርቶ ማሳያ ስለሆነ የጸጋ ስጦታዎችን በጣም ልንንከባከባቸው፣ ልንጠቀምባቸው፣ ከዛም አልፎ ደግሞ ልንጠቅምባቸው የሚገቡ ከመንፈስ ዓለም የተለቀቁልን መሳሪያዎች ናቸው። እንደምታውቁት መንፈሳዊ ዓለም ለሰዎች ያቀረበው ብዙ አይነት ስጦታዎች፣ ብዙ አይነት መሳሪያዎች አሉ። ወደ መንፈስ ዓለም ይገባ እያለን ስንመለከት የክርስቶስ ኢየሱስ የስም ስልጣን አለ። እሱ ብቻ አይደለም፣ መንፈስ ቅዱስ የሚባል አለ፣ ልሳን ስጦታ አለ፣ እንደዚሁም ደግሞ ጸሎት የሚባል መንፈሳዊ አቅም አለ። እያንዳንዱ የክርስቶስ ደም የምንለው አለ። እያንዳንዱ የሚሰራው ስራ፣ እያንዳንዱ የሚያደርገው አድራጎት በጣም የተለያየ ነው። ደሙ የሰራልን ትልቅ ነገር ነው። ስሙ የሚያደርግልንና የሰራልን ትልቅ ነገር ነው። ጸሎት የሚሰራልን ትልቅ ነገር ነው። እነዚህ እንዳሉ ሆነው የጸጋ ስጦታዎች ደግሞ ተብለው እግዚአብሔር ለአካሉ የለቀቀው በክርስቶስ አማካኝነት ለቤተ ክርስቲያን የለቀቀው ደግሞ እነሱም አይነተኛ ትልልቅ ነገሮች ስለሚሰሩ ልናውቃቸው፣ ልንማራቸው፣ ደግሞም ልንጠቅምና ልንጠቀምባቸው ይገባል። ስለዚህ ስለ ጸጋ ስጦታ መማር በጣም
ወሳኝ ነው ብዬ አስባለሁ። እስቲ ከጥያቄ ልጀምር። ለምንድነው ስለ ጸጋ ስጦታ እንድንማር የሚያስፈልገው? ለምን እንማራለን? ይሄ በጣም ወሳኝ ጥያቄ ነው። አንድ ነገር ለምን እንደምናደርገው ሪዝኑን ወይም ምክንያቱን ካላወቀን ወይም ምክንያቱ በሚገባ ካልተረዳን የምናደርገው ነገር አቅም አይኖረው፣ ደም አይኖረው፣ ሰውን አይነካም፣ አይዳስስም። ስለዚህ ሁልጊዜ አንድን ነገር ሳደርግ ለምን አደርጋለሁ የሚለው የመነሻ ሐሳብ በጣም ወሳኝ ነው። ስለ ጸጋ ስጦታ ለምን እንማራለን? በዚህ ዘመን ብዙ ትምህርቶች አሉ። ለምን ሌላውን አንማርም? ፎከስ ለምን እናደርጋለን ካልን የመጀመሪያው አንደኛ ቆሮንቶስ ምዕራፍ 12 ነው በማንበብ የምንጀምረው። አንደኛ ቆሮንቶስ ብትጽፉት በጣም ጥሩ ነው። ምዕራፍ 12 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እናነባለን። አንደኛ ቆሮንቶስ ምዕራፍ 12 አንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ዋው! በጣም የምወደው ቃል ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል፣ ወንድሞች ሆይ ቁጥር 1 ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። እዚች ጋር ቆማለሁ። ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ነው የሚላቸው። ለምን ቆሮንቶስ ቤተክርስቲያን ጋር ስለ መንፈሳዊ ነገር የሚለው ወረድ ብላችሁ ስታነቡ ስለ ጸጋ ስጦታዎች እንደሆነ ይናገራል። እንደውም ቁጥር 4 ላይ የጸጋ ስጦታዎች ልዩ ልዩ ናቸው፣ መንፈስ አንድ ነው፣ ጌታም መንፈስ አንድ ነው፣ አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው፣ አሰራር ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ኦኬ፣ ቁጥር 1 ላይ ስለ መንፈሳዊ ነገር ታውቁ ዘንድ ወዳለው ያለው ይሄ መንፈሳዊ ነገር ምንድን ነው ስንል የጸጋ ስጦታዎች ናቸው ይለናል። የጸጋ ስጦታዎችን ሐዋርያው ጳውሎስ ሲናገር እነዚህ የጸጋ ስጦታዎች ምንድን ናቸው ይለናል። ቁጥር 4 ላይ ልዩ ልዩ ናቸው። ይሄ ሊሰመርበት ይገባል። ለምን እንማራለን? የመጀመሪያው እንደ አንደኛ ቆሮንቶስ 12 የጸጋ ስጦታዎች ወይም መንፈሳዊ ነገሮችን ማወቅ ስለሚገባል። ታውቁ ዘንድ እወዳለሁ። ኦኬ፣ እነዚህን ነገሮች ካላወቃችሁ የሚያመጡባችሁ ጦስ አለ የሚል አንድምታ አለው። አንድ ነገር ይሄንን ጉዳይ ማወቅ አለብህ ብሎ አንድ ሰው ከነገራችሁ ካላወቃችሁ የሚያመጣባችሁ ተጽዕኖ አለ ማለት ነው። ሐዋርያው ቅዱስ ጳውሎስ ለነዚህ ሰዎች ታውቁ ዘንድ እወዳለሁ፣ መታወቅ አለበት። ስለ ጸጋ ስጦታዎች የምንማረው ስለ ጸጋ ስጦታዎች ይበልጥ ማወቅ ስላለብን። ለምንድን ነው ማወቅ ያለብን ካልን ቁጥር 4 ላይ ፈተዋል። ልዩ ልዩ ናቸው። አይነታቸው፣ አሰራራቸው፣ ምንጫቸው አንድ ቢሆንም መገኛቸው አንድ ቢሆንም ግን አደራረጋቸው የተለየ ነው። አንዱ ከአንዱ ይለያያል። ስለዚህ የግድ ማወቅ አለባችሁ ይለናል። ዛሬ ቤተ ክርስቲያን ይህንን የጸጋ ስጦታና አጠቃቀማቸውን የሚለውን ትምህርት ወደ እናንተ ቤት ይዛ ስትመጣ የመጀመሪያ ያነሳሳት መንፈሳዊ ስጦታዎችን አሰራራቸውንና አካሄዳቸውን የግድ ማወቅ ስላለብን ነው። የምንማረው ማወቅ ስላለብን ነው። ትምህርት በሰው ሕይወት ውስጥ ምንን ያመጣል? እውቀትንና መረዳትን ያመጣል። ያልተረዳ ሰው አደራረጉን አያውቅም። ካልተረዳን አጠቃቀሙን አናውቅም። እርግጠኛ ነኝ ስለ አንድ ነገር ስለገዛችሁ ጥቃና ማቴሪያል እንድታውቁ የሚያደርጓችሁ ልዩ ልዩ ቴክኒካል ነገሮች እነዛ የፈጠሩት ማቴሪያሉን የሰሩት ሰዎች ይሰጧቸዋል። ማኑዋል የሚባል ነገር ይሰጧቸዋል። በዛ ማኑዋል ስትጠቀሙ የተፈጠረውን አካሄድ የተፈጠረበትን ዓላማ ይዛችሁ መጠቀም ትችላላችሁ። ቴሌቪዥንን ለመጠቀም ማኑዋል የግድ ያስፈልጋል። የቱ ጋ ነው ኦን ማረገው? የቱ ጋ ነው ቮሊዩም ምጨምረው? የቱ ጋ ነው ቻናል ምቀይረው? ይሄንን ማኑዋል የሚባለውን ሲሰጧችሁ እውቀት አብረው ይሰጧችኋል። እግዚአብሔርም አንድን ስጦታ ሲሰጥ አብሮ ስለ ስጦታው እውቀት እንዲኖራችሁ ይፈልጋል። ለምን ካላችሁ ያ ስጦታ የተሰጠበት ዓላማን ካላወቃችሁ
ሚስሊድ ወይም ደግሞ ሚስ አንደርስታንድ አድርጋችሁ ወደ ተሳሳተ ነገር መሄዳችሁ የማይቀር ስለሆነ ለዚህ ነው ሐዋርያው ጳውሎስ ማወቅ አለባችሁ ምን እንወቅ የጸጋ ስጦታዎች ልዩ ልዩ ናቸው አሰራር ልዩ ልዩ ነው ስለዚህ ይሄንን አንደርስታንድ ማድረግ አለባችሁ አንዱ ጸጋ ካንዱ ጸጋ ባይበላለጥም ባሰራር ግን ይለያያል እንዴት መጠቀም እንዳለብን መቼና የት ቦታ በምን አይነት ሞቲቭ አንድን የጸጋ ስጦታ መጠቀም እንዳለብን መጽሐፍ ቅዱስ በግልጽ ስለሚናገር እሱን ማወቅ አለብን ካላወቀን ካልተረዳን ከምንጠቅመው ይልቅ የምንጎዳው ይበልጣል ወንዶንደሞቼና አህቶቼ ሆይ በዚህ ዘመን ቀላል የማይባል ሰው በጸጋ ስጦታ ስም የተጎዳ በየቤቱ አለ በጸጋ ስጦታዎች ስም ልቡ የተሰበረ ቸርች መሄድ ለምን ያለ ብዙ ሰው አለ ለምን ሆነ ካላችሁኝ በቂ ዕውቀትና መረዳት ስለ መንፈሳዊ ስጦታ የሌላቸው አገልጋዮች በጸጋው የሚገለገሉና የሚያገለግሉ ሰዎች እየበዙ ስላለ ያንን በተሳሳተ መንገድ ሊጠቀሙበት ይችላሉ። ስለዚህ ለምንድን ነው ምንማረው? መንፈሳዊ ነገር መታወቅ አለበት። ታውቁ ዘንድ ወዳለሁ። ለምን እንወቅ? አሰራራቸው ልዩ ልዩ ነው። ስጦታ ልዩ ልዩ ነው። አደራረጉ ልዩ ልዩ ነው። ስለዚህ መታወቅ መቻል አለበት ይላል ሁላችንም እናቀው ሆሴ ምዕራፍ 4 ቁጥር 6 ላይ ሆሴ 4 6 ላይ በጣም ወሳኝ ቃል አለ ይሄን ቃል እርግጠኛ ነኝ አብዛኛዎቻችሁ በቃላችሁ እንደምትሉት ህዝቤ አለ እግዚአብሔር ህዝቤ እውቀት ከማጣት የተነሳ ምን ብሏል ጠፍቷል በጣም ከባድ ጥፋት ያለው መንገድ መልቀቅ ያለው ወይም ከጎዳናና ከዓላማ መሳት ያለው መቼ ነው ይለናል መጽሐፍ ቅዱስ ህዝቤ እውቀት ከማጣት የተነሳ እውቀት ከማጣቱ የተነሳ ጠፍቷል ስለ መንፈሳዊ ነገር ስለ መንፈሳዊ ስጦታዎች እውቀቱ ወደኛ ካልመጣ ያ የተሰጠን ነገር ምናልባት ጥፋትን ያመጣል ለቤተ ክርስቲያን መታነጽ ነው የተሰጠው ገባያልን እና ያለን አዎ የጸጋ ስጦታዎች ዓላማቸው ማነጽ ነው መስራት ነው ቤተ ክርስቲያንን ንጽት ወይም ደግሞ ሙሽሪትን ለሙሽራው ብቁ አድርጎ ማዘጋጀት ነው አዎ የተሰጠበት ዓላማ ይሄ ነው ነገር ግን መረዳቱ ከሌለን ከመስራት ይልቅ የሚያፈርሰው ይበዛል የትንቢት ስጦታ ይሰራል ትውልድን ነጻ ያወጣል የተደበቀውን ይገልጻል ሰዎችን ኢንስፓየር ያደርጋል ነገር ግን ይሄንን ስጦታ የሚያገለግሉ ወንድሞችና እህቶች በቂ መጽሐፍ ቅዱሳዊ ዕውቀት ከሌላቸው በዚህ ጸጋ ከማልማት ይልቅ የሚያጠፉት ሊበልጥ ይችላል ስለዚህ መማራችን የግድ ነው ዕውቀት ከማጣት የተነሳ ሰው ስለሚጠፋ ማወቅ አለብን ሐዋርያው ቅዱስ ጳውሎስ አትርሱ ይሄ መሰረታዊ ቃል ነው አንደኛ ቆሮንቶስ 12:1 ስለ መንፈሳዊ ነገር ወንድሞች ሆይ እንድታውቁ እወዳለሁ አይዲያ አይደለም የሰጠው መታወቅ አለበት ይሄንን ቃል ባካችሁ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ብሎ አራት ነጥብ ነው የሚያደርገው ካልታወቀ አደጋው ይበሳል የመጀመሪያው መጽሐፍ ቅዱስን ይቅርታ የመጀመሪያው ስለ መንፈሳዊ ስጦታዎች መማር ያለብን ማወቅ ስላለብን ነው ሁለተኛ ለምንድን ነው ይሄንን ትምርት አሁን እየተማርኩ ያለሁት ስለ ጸጋ ስጦታዎችና አጠቃቀማቸው ለምንድን ነው እየተማርኩ ያለሁት በሚገባ ልትከታተሉኝ ይገባል በዚህ ስጦታ በመጠቀም አካሉን በሚገባ ማነጽ ስላለብን በጣም ወሳኝ ነው ለምንድን ነው ምንማረው ይሄንን ስጦታ በመጠቀም በሚገባ መጽሐፍ ቅዱስ በሚለን ደረጃ ለማነጽ መጠቀም ስላለብን ካልተማርን ግን ካላወቅን ግን መጀመሪያ ላይ እንዳልኳችሁ ከማነጽ ይልቅ አፍራሾች ልንሆን ስለምንችል
በሚገባ በጸጋ ስጦታው ለመጠቀም በሚገባ መማር መቻል አለብን። ወዳጆቼ ሆይ ብዙ ጊዜ እናገራለሁ ኢትዮጵያ ውስጥ በጣም የተለመደ አባባል አለ። ያ አባባል ምንድነው? የሀገራችን አባቶችና እናቶች ይላሉ ብዙ ወጣቶች አባቴ ሳይማር ነው ያስተማረኝ ይላሉ። እናቴ ሳትማር ነው ያስተማረችኝ። ምን ማለት ፈልገው ነው? በድህነት ውስጥ ሆና እሷ አልተማረችም፣ ትምርት ቤት የመሄድ እድል አላገኘችም፣ ነገር ግን እኔ ትምርት ቤት እንዲሄድ ዋጋ ከፈለችልኝ ይላሉ። በጣም which is good በጣም ጥሩ ነው። እናትና አባቶች ለልጆቻቸው የሚከፍሉት ዋጋ በጣም ደስ ይላል። መንፈሳዊ ዓለም ላይ ግን ይሄ አይሰራም። የተማሩ ስለ ጸጋ ስጦታዎች የተማሩ አደራረጉን ያወቁ ሰዎች ሲያስተምሩት ሲያገለግሉት በጣም ፍሬያማ ይሆናሉ። አለበለዚያ ግን ያላወቀን አሳዋቂዎችን ሆናለን፣ ያ ደግሞ ፍሬያማ አይደርገንም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲከተሉት ለነበሩት ደቀ መዛሙርት 3 ዓመት ተኩል አብረውት ሲወጡ ሲገቡ ሲያስተምራቸው አደራረክ ሲያሳያቸው እያንዳንዱን ነገር ፉት ስቴፕ እየተከተሉ ያያሉ። ያዩትን ነገ ማድረጋቸው ስለማይቀር ስለዚህ ኢየሱስ ክርስቶስ ሂዱ ከመአለታቸው በፊት የትሬኒንግ ጊዜ አብረውት ሲያሳልፉ እንደነበር ያውቃል። 3 ዓመት ተኩል እሱ ብቻ አይደለም ጌታችን ኢየሱስ ክርስቶስ ለሚያገለግለው 3 ዓመት ተኩል አገልግሎት ምን ያህል ዝግጅት እንዳደረገ ታውቃላችሁ። እስከ 30 ዓመቱ ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወራት በነበረ ጊዜ ይጸልይ እንደነበረ ይጾም እንደነበረ ቃሉ በሙላት ይኖርበት እንደነበረ መጽሐፍ ቅዱሳችን በአንድም በሌላም ጥቆማ ይሰጣል። ዝግጅት ያስፈልጋል፣ ዕውቀት ያስፈልጋል። ስለዚህ በሚገባ ለመጥቀም መጀመሪያ በሚገባ ይሄንን ትምህርት ማወቅ መቻል አለብን። እርግጠኛ ነኝ አንድ ሜዲካል ዶክተር ስለ ሰርጀሪ ወይም ደግሞ እንዴት ኦፕሬሽን እንደሚደረግ በቂ ትምህርት ሳያገኝ የሰውን ኦርጋን ወይም አካል ሰርጀሪ ማድረግ አይችልም፣ መቅደድ አይችልም፣ ከፍቶ ማኔጅ ማድረግ አይችልም። ያንን ለማድረግ መጀመሪያ ይማራል። አዎ የጸጋ ስጦታዎች በትምህርታችን ምናመጣቸው አይደሉም፣ በነጻም ይሰጡናቸው። ነገር ግን ስለ አደራረጉና ስለ አጠቃቀሙ መጽሐፍ ቅዱስ ማኑዋል ሆኖ ስላለ እንዴት ነው የሚሰራው? መቼ ነው የሚሰራው? በምን አይነት መልኩ ነው የሚሰራው? መጽሐፍ ቅዱስ ተናግሮናል። ይሄንን በማንበብ እርግጠኛ ነኝ አካሄዱን እንረዳለን ብዬ አምናለሁ። እንግዲህ ሁለተኛ በዚህ ስጦታ መጥቀም አካሉን መጥቀም ስላለብን በሚገባ መማር መቻል አለብን። ሶስተኛ ቶሎ ብዬ እናገራለሁ ለምን ነው ዛሬ ስለ ጸጋ ስጦታ የምንማረው? በተለይ በዚህ ዘመን ብዙ የተቀላቀለ የተደባለቀ አሰራር ስላለ ለይተን መማር አለብን። የተቀላቀለ አሰራር ስላለ የተቀላቀለ አሰራር ስላለ እውነቱን ከውሸት ለመለየት መማር መቻል አለብን። በጣም ይገርማቸዋል አሜሪካ ነገር ባንክ ቤት የሚሰሩ ሰራተኞችን በጣም ፎርጅድ ያስቸግራቸው አንድ ወቅት ላይ በጣም ፎርጅድ ብሮች ያስቸግራሉ፣ ፎርጅድ ዶላሮች ማለት ነውና አንድ ታዋቂ ባንክ ላይ የሚሰራ ማናጀር ምን አደረገ? ጧት ሁሉ ግዜ ያንዳንዱ ባንከር ወደዛ ባንክ ቤት ሲገባ 30 ደቂቃ ስራ ከመጀመሩ በፊት ሁሉም 10,000 የታሰረ ትክክለኛ ዶላር በእጁ እንዲቆጥር ትእዛዝ አወጣ። ሌላ ጊዜ በማሽን ነው የሚቆጥሩት፣ አሁን እያንዳንዳችሁ በእጃችሁ ቁጠሩ አለ። ከዛ እያንዳንዱ በጣም ለተከታታይ ቀን 10,000 ዶላር በጠዋት በእጁ እየቆጠረ 10,000ን ቼክ ማድረግ ጀመረ። ሳያውቀው እያንዳንዱ እዛ ባንክ ቤት የሚሰራ ትክክለኛውንና ፎርጅዱን ብር ልክ መቁጠር ሲጀምር በእጁ ሴንስ በማድረግ ፎርጅዱን መለየት ጀመረ። ልብ ብላችሁ ስሙኝ፣ ውሸተኛ ስለበዛ ስለ ውሸተኛ አሰራር 17 መንገድ አናስተምራችሁ። ውሸት የሚገለጠው እውነት ሲነገር ነው። ውሸት ባዶ የሚቀረው እውነት ማግኒፋይ እያደረገ እየጎላ ሲሄድ ነው። ስለዚህ በጣም ከባድ ጊዜ ላይ ነን ያለነው። የተቀላቀለ የጸጋ አሰራር የሰይጣን ይሁን የሰው ይሁን የእግዚአብሔር ይሁን አንዳንዱን መለየት እስከሚያቀተን ድረስ ደርሰናል። እርግጠኛ ነኝ የብዙዎቻችሁ ጥያቄ ነው፣ ከጌታ ነው? ከሰይጣን ነው? ከስጋ ነው? በኢንፎርሜሽን ነው? የምንለው ብዙ ነገር አለ።
ይሄንን ለማወቅ መማራችን በጣም ወሳኝ ነው። የጉድ እግዚአብሔር ቃል መመለሳችን በጣም ወሳኝ ነው። ውሸተኛ ስለበዛ ኡነተኞች የሉም አንልም። የጸጋ ስጦታዎች በዚህ ዘመንም ይሰራሉ። የጸጋ ስጦታዎች ለቤተ ክርስቲያን መታነጽና እድገት የተሰጡ ናቸው። ስለዚህ ሐሰተኛውን የተቀላቀለ አሰራርን ለመለየት መማር የግድና የግድ ነው። አንድ አማኝ እየተማረ እያወቀ ሲሄድ ህይወቱ እየፋፋ ማንነቱ እያደገ ከጻንነት መንፈስ እየወጣ የሚያገናዝብ አእምሮና ልብ እየሆነለት ይሄዳል ማለት ነው። በጸጋ ስም አይታለልም። በጸጋ ስጦታዎች ስም መንገድ አይስትም። በጸጋ ስጦታዎች ስም ራሱን ባልሆነ መልኩ አያጠላልፍም። እውነትን ከሐሰት የምንለይበት መሳሪያ በዚህ ትምህርት ውስጥ እንደምናገኝ አምናለሁ። ምናልባት ይህን ትምህርት ስትሰሙ አንዳንድ ሰዎች ጉዳታችሁ ትዝ ሊላችሁ ይችላል፣ ወይም የሰው ጉዳት የሰማችሁ ትዝ ሊላችሁ ይችላል፣ ሚዲያው ላይ የምናያቸው ነገሮች ትዝ ሊላችሁ ይችላል። አሁን እነሱን ሁሉ ወደ ጎን ተው። አሁን ዋናውን መለያውን የእግዚአብሔርን ቃል እየተማርን ነው። መጽሐፍ ቅዱስ ስለ ጸጋ ስጦታዎች ምን ይላል? ፌስቡክ ያለው፣ ሰዎች ያሉት፣ ማህበረሰባችን ያለው አይደለም። በእውነት መጽሐፍ ቅዱስ ምን ይላል? መለየት አለብን። ምንማረው ለዛ ነው። እውነትን ከሐሰት ለመለየት መማር መቻል አለብን። ሌላው አራተኛው ቶሎ ቶሎ ብዬ እናገራለሁ። በፍርሃት እንዳንታሰር መማር አለብን። እንዳንታሰር ለምንድን ነው የምንማረው? በፍርሃት እንዳንታሰር። ባይ ዘ ወይ በጣም ብዙ ሰዎች በውስጣቸው የጸጋ ስጦታ ኖሮ የሚፈሩ ሰዎች አሉ። ባበላሽስ ብለው የሚፈሩ ሰዎች ምን ይሉናል ብለው የሚፈሩ በጣም ልብ ብላችሁ ተከታተሉኝ። ፈሪ ሰዎች የእግዚአብሔርን ጸጋ መጠቀምም በእግዚአብሔር ጸጋ መጥቀምም አይችሉም። ፍርሃት በጣም ክፉ አይነተኛ የጠላት መሳሪያ ነው። ፍርሃት ካለ የጸጋ መገለጥ አይኖርም። ስለዚህ እየተማርን ስትሄዱ ወይም እውነትን ታውቃላችሁ ይላል። ምንን ታውቃላችሁ? እውነትን ታውቃል። እውነትም አርነት ያወጣችኋል። ያወቃችሁት እውነት፣ የገባባችሁ የእግዚአብሔር ቃል እውነት እናንተን የመፍታት ነፃ የማውጣት ውስጣችሁ ያለውን የመልቀቅ አቅም አለው። ስለዚህ እየተማራችሁ ስትሄዱ ፍርሃት ከሚባለው ማሰሪያ ብዙ በእግዚአብሔር ጸጋ የተሞሉ ሰዎች፣ የእግዚአብሔር ጸጋ እንዲሰራባቸው የሚጠበቁ ሰዎች ከፍርሃት የተነሳ ሰው ምን ይለኛል ከሚለው ነገር የተነሳ አጠፋለው ሚሰማኝ የለም፣ ባበላሽስ ሚመክረኝ የለም ከሚለው ነገር በመነሳት በፍርሃት ተሸብበው ስለሚቀመጡ ውስጣቸው ያለው ጸጋ አይገለጥም። ስለዚህ አሁን እየተማርን ስንሄድ እውነት እየገባብን ይሄዳል። ምን አይነት እውነት? መጽሐፍ ቅዱስ ስለ ጸጋ ስጦታዎች የተናገረው እውነት ሰው ያለው አይደለም፣ ጎረቤቶቻችሁ ያለው አይደለም፣ ሁኔታውና ደመናው ያለው አይደለም። መጽሐፍ ቅዱስ ስለ ጸጋ ስጦታ ያለው እውነት እየገባችሁ ስትሄዱ ከፍርሃት ትላቀቃላችሁ፣ ከይሉንታ ትላቀቃላችሁ። ኖ በዚህ ዘመንም ጸጋ ይሰራል ማለት ትጀምራላችሁ። ስለዚህ ከፍርሃትም ለመላቀቅ መማር አለብን ማለት ነው። ጌታ ይባረክ። እንግዲህ ከፍርሃት ነፃ ለመውጣት የግድ መማር መቻል አለብን። የጸጋ ስጦታዎችን እንዳንጠቀም ፍርሃት አይነተኛ የዲያብሎስ መሳሪያ ነው። አትፍሩ። ውስጣችሁ የእግዚአብሔር ጸጋ አለ። በውስጣችን የእግዚአብሔር ጸጋ፣ የሚያንጽ ጸጋ፣ ቅዱሳንን የሚያበረታታ ጸጋ፣ በዘመን መጨረሻ ላለችው ቤተ ክርስቲያን አቅም፣ ጉልበት፣ ውበት የሚሆናት የእግዚአብሔር ጸጋ ፈሶልናል። እሱን እንዴት መጠቀም እንደምንችል በዚህ ትምህርት እየገባን እንሄዳለን። እግዚአብሔር ስሙ ይባረክ። አምስተኛ በተመሳሰለ በጣም ልብ ብላችሁ ስሙ። በተመሳሰለ እና በክፉ መንፈስ የሚጠቀሙ ሰዎች የሚበዙበት ዘመን ስለሆነ በተመሳሰለና በክፉ መንፈስ የሚጠቀሙ ወይም የሚያገለግሉ
የሚበዙበት ዘመን ስለሆነ መማር አለብን። ኦኬ ምን ይያልክ ነው? ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ክፍል ባነበው ደስ ይለኛል። ስለ መጨረሻው ዘመን አይ ቲንክ እኔና እናንተ ያለንበት ዘመን የምጣር መጀመሪያ የተባለው የመጨረሻው ዘመን ማፋፋሚያ ላይ ያለን ይመስለኛል። ስለዚህ መለከተናል በዚህ ዘመን መጨረሻ ላይ ነገሮች ሁሉ ወደ ማለቂያ እየተገባደዱ ባሉበት ጊዜ ላይ በጣም አስመሳይ ሰዎች አንድም ከክፉ ዓለም ንክኪ ያላቸው ከጥንቆላ ከመዋርት ከሰይጣን ክፉ አሰራር ጋር ንክኪ ያላቸው በሌላ በኩል ደግሞ ከስጋዊ ከአምራዊ ንክኪ ያላቸው ሰዎች እናገለግላለን የሚሉበት ዘመን ስለሆነ ስለ ጸጋ ስጦታ መማር መቻል አለብን። አታላይ የበዛበት ጊዜ ስለሆነ ቁጥር 24 እንደዚህ ይላል፣ በጌታ በኢየሱስ ስም አነባለሁ፣ ሐሰተኞች ክርስቶሶችና ሐሰተኛ ነቢያቶች ይነሳሉና በዘመን መጨረሻ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላቅ ምልክትና ድንቅን ያሳያሉ። ዋው! ጌታችን ኢየሱስ ክርስቶስን የተናገረው አንዱ የዘመን መጨረሻ መልክ ሐሰተኛ ክርስቶሶችና ሐሰተኛ ነቢያቶች ይነሳሉ። ሐሰት ምንጩ ከሐሰት አባት ከዲያብሎስ ነው። ስለዚህ በክፉ መንፈስ ከሐሰት መንፈስ ጋር በመደራጀት ወይም ደግሞ ከሐሰት መንፈስ ጋር በመተባበር የሚሰሩ ሰዎች በእኛ ዘመን ስላሉ በተመሳሰለ መልኩ የእግዚአብሔርን ጸጋ በማስመሰል ባይዘዌ ሰይጣን በጣም በማስመሰል አቻ ያልተገኘለት ነው። ያስመስላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ሲመጣ ትዝ ይላችኋል? 40 ቀን ከተራበ ከጾመ ከጸለየ በኋላ ተራበ ይላል። እያስመሰለ ነው የመጣው። እኔ ሰይጣን ነኝ እያለ አይደለም የሚመጣው፣ መልአክ መስሎ ነው የሚመጣው። መጽሐፍ ቅዱስም ሐዋርያው ቅዱስ ጳውሎስ ተናግሯል፣ ራሱን የብርሃን መልአክ እስከሚያስመስል ድረስ ይለውጣል፣ አትለዩትም። ጌታ ጋር ሲመጣ ጥቅስ እየጠቀሰ ነው። ይጠብቁ ዘንድ መልአክቱን ስላንተ ያዛል ተብሎ ተጽፏል። ጥቅስ ነው የጠቀሰው። ያስመስላል። የሰይጣን አንዱ ሌላኛው መገለጫ አስመሳይ ነው። አሳቢ ይመስላል። አሁን እኮ መላእክቶች አሉ ሲራስን ወርውር ይጠብቁ ዘንድ መላእክቱን አዟል። ቃል ነው የጠቀሰው። ይገርማችኋል። ቃል ነው የጠቀሰው። እሱ ብቻ አይደለም፣ ዘፍጥረት ላይ እዩ፣ ተመልከቱ። ሔዋን ጋር ሲመጣ ተለሳልሶ ነው የመጣው። ለምንድን ነው እግዚአብሔር አትብሉ ያላችሁ? አልተፈቀደም እንዴ? ማስመሰል ይችላል። ዛሬም በተንኮሉ ብዙ ሰዎችን እያሳተ ነው። ያስመስላል። ስጦታ ያስመስላል። አገልግሎት ያስመስላል። ከመንፈሳዊ ዓለም ከእግዚአብሔር የመጣ ያስመስላል። ነገር ግን ምንጩ ክፉ ነው። ምንጩ ሐሰት ነው። ባይዘው ይህንን ደፍሬ በእምነት እናገራለሁ፣ ደፍሬ ከልቤ እናገራለሁ። በዚህ ዘመን በጣም የተሳሳተ የተመሳሰለ በክፉ መንፈስ አገልግሎት ውስጥ የገቡ የአገልጋይን ስም የያዙ ሰዎች እየበረከቱ ያሉበት ጊዜ ነው። ቤተ ክርስቲያን ከዚህ በኋላ የምትጋፈጣቸው አይነተኛ ቻሌንጆች ምንድን ነው ካላችሁኝ፣ አንዱ ምንድን ነው? የተመሳሰለ የተቀየጠ ቅይጥና ከክፉ መንፈስ ጋር ያበረ መልኩን የማትለዩት ነገር። እግዚአብሔር በቅይጥ አያምንም። ስጋዊም መንፈሳዊም ከአጋንንትም ከእግዚአብሔር በሁለት ዓለም ላይ መስራት አይቻልም። የጸጋ ስጦታ ባህሪው እንዲህ አይደለም። ምንጩ እግዚአብሔር ብቻ ነው። ሃሌሉያ። ስለዚህ አሁን እየተማርን ስንሄድ ኦኬ፣ ምንጩ ከማን ነው ማለት እንጀምራለን። የአንድ ነገር ምንጭ ነው መጠናት ያለበት። ከየት መጣ? በቤተ ክርስቲያን ውስጥ ጸጋ ስጦታ ዓላማው ይሄ ይሄ ነው፣ ይሄ ደግሞ ዓላማው ገንዘብ ነው፣ ስም ነው። ኦኬ፣ ምንጩ ላይ ስህተት አለ ማለት ነው። እግዚአብሔር ስሙ ይባረክ። እርግጠኛ ነኝ መንፈስ ቅዱስ እየነካችሁ ነው። ስለዚህ የተመሳሰሉ ከክፉ መንፈስ ጋር ንክኪ ያላቸው የዊች ክራፍት ስፒሪትን የሚያስተናግዱ ሰዎች ስላሉ
አይነተኛ ዘመን ላይ ስለደረሰን እንዲህ አይነት ደብል ፌስ ያላቸው አገልጋይነን የሚሉ ሰዎችም ስለማይጠፉ እውነትን ማወቅ አለብን። ስላሰተኛ አገልጋዮች ሰባት ምሳሌዎች ብዬ አናስተምርም። ኖ እውነተኛውን እናስተምራለን። ልክ ባንክ ቤቱ እውነተኛውን ብር ሲያስቆጥር ሐሰተኛውን በዛው እንደሚለዩ እውነትን ታውቃላችሁ እውነትም አርነት ያወጣቻል ነው የሚለው። ስለ ውሸት አይደለም እናጣናው። እውነትን ያጠናን በሄድን ጊዜ ሐሰት እየረገፈ ውሸት እየኮሰመነ በሰውነታችን በመንፈሳችን በአስተሳሰባችን ውስጥ ያለ አካሄድ ሁሉ እየደከመ ይሄዳል። እውነት እየገዛን ይሄዳል። ስለዚህ ለምን እንማራለን ስለ ጸጋ ስጦታ ካላችሁኝ እንዲህ አይነት ዘመን ላይ ስለደረሰን ቢቻላቸውስ የተመረጡትን ሁሉ እስኪያስቱ ድረስ ይደርሳሉ። የምናየው ነው ዘመናችን ላይ አንዶ የኢትዮጵያ ቤተክርስቲያን ተግዳሮት ምንድን ነው? በጸጋ ስጦታዎች ስም የመጡ አይደሉ ተግዳሮቶቹ? እርግጠኛ ነኝ እኔ እንደውም ሰይጣን ትልቁ ተግዳሮታችን አይደለም። በሁለት ስፒሪት የሚሰሩ ወይም ደግሞ በክፉ የተሳሳተ ምኞት የሚሄዱ ሰዎች የክርስቶስን ስም የቤተክርስቲያንን ስም እያጎደፉ ነው። ስለዚህ እንዲህ ስንማር አትሊስት ስጦታውን ዓላማ እየገባን እንዴት ማገልገል እንደሚገባን ለምን አይነት ስጦታ ዓላማ እንደተሰጠ እየገባን እግዚአብሔርን እያስደሰትን እንሄዳለን ብዬ አምናለሁ። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ስድስተኛ ለምን እንደምንማር እየነገርኳችሁ ነው ያለሁት። እሚገርማችሁ ጸጋ ሳይኖራቸው ጸጋ እንዳላቸው የሚንቀሳቀሱ ሰዎች የሚበዙበት ጊዜ ስለሆነ ጸጋ ሳይኖራቸው ጸጋ እንዳላቸው የሚንቀሳቀሱ ሰዎች በጣም እየበዙ ስለሆነ ጸጋ ሳይኖራቸው እንዳላቸው አድርገው የሚንቀሳቀሱ ሰዎች ስለበዙ ሰዎች ወይም ግለሰቦች ማለት እንችላለን ስለበዙ ምንም ጸጋ የላቸው ወይም ደግሞ በውስጣቸው እግዚአብሔር ያስቀመጠውን እነሱን ሲጠራ እንዲሆኑ የፈለገው ነገር ሌላ ነው። እነሱ ግን በምኞት በመጎምጀት መሆን የሚፈልጉት ሌላ ነው። ስለዚህ ያንን ካባ ወስደው የግዴታ አገልጋይ ነኝ የግዴታ እንደዚህ አይነት ስጦታ አለብኝ ብለው የሚንቀሳቀሱ ሰዎች እየበዙ ነው ያለው። ስለዚህ መለየት መቻል አለብን። ይሄንን ስትማሩ እርግጠኛ ነኝ መነጽር ባይናችሁ ላይ ይገጠማል። አንድ ስለ ራሳችሁ ታውቃላችሁ፣ ሁለት መጽሐፍ ቅዱስ በትክክል ስለ ጸጋ ስጦታዎች የሚለውን እያወቃችሁ ሰዎችንም ዲዘርን የማረግ ስፒሪትን ዲዘርን የማረግ ጸጋችሁ እየጨመረ እያደገ ይሄዳል ማለት ነው። ጌታ እግዚአብሔር ስሙ ለዘላለም ይባረክ። ሌላው የመጨረሻው ሰባተኛ ይሄንን ትምርት ለምን መማር እንዳለብን ሰባተኛ ቤተክርስቲያን በእነዚህ ስጦታ በኃይል መጠቀም እንድትችል ቤተክርስቲያን በዚህ ስጦታ በኃይል መጠቀም እንድትችል ያወቃችሁትን ነገር ነው ለመጠቀምም ልባችሁም ይነሳሳው። እርግጠኛ ነኝ ስለማታውቁት ነገር መናገርም አትችሉ፣ ያንን ነገር መናፈቅም አትችሉ። ስለ ጸጋ ስጦታ ያወቀን እየተረዳን በሄድን ቁጥር እውነተኛ ቤተክርስቲያኑስ በኃይል መገለጥ ስላለባቸው ቤተክርስቲያንም ይሄንን በንጹህ ምንጭ ውስጥ ያለውን የጸጋ ስጦታ መጠቀም ትችላለች። ካላወቀን ግን በመግቢያ ላይ ደጋግሜ እንዳልኩት ለጥፋት የተጋለጠ ወይም ለስህተት የተጋለጠ ስለሆነ ከመጥቀም ይልቅ የሚጎዳው ይበሳል ማለት ነው። ባጭሩ እነዚህ ሰባት ነጥቦች አሁን የነገርኳችሁ ስለ ጸጋ ስጦታ ለምንድን ነው የምንማረው በቂ መረዳት አግኝተን መጽሐፍ ቅዱስ በሚለው ልክና እውነት ውስጣችን የተቀመጠውን በመንፈስ ቅዱስ የፈሰሰውን የጸጋ ስጦታ ወደ ተቀባዮች ወይም አካሉን ለማነጽ ወደ ቅዱሳን ማፍሰስ እንድንችል በቂ መረዳት ስለሚሰጠን ነው። የተማረ ሰው ሁልጊዜ አንደርስታንድ ያለው መረዳት ያለው ሰው ሁልጊዜ የሚያደርገውን የሚያቅ ሰው ነው። የአዋቂ አጥፊ ሲባል ሰምታችሁ ታውቃላችሁ? የአዋቂ አጥፊ ካጠፋም ከባድ ነው፣ ፐርፐዝሊ ነው። ያለ አዋቂ አጥፊ ደግሞ ሌላ ነው። ስለዚህ አሁን በብዛት
ምድራችን ላይ የጸጋ ስጦታዎች አላማቸው እየሳተ ስለሆነ ሰዎች በአንድም በሌላም ወደ ጥፋት እየገቡ ስለሆነ ቢጫ ላይት ቤተክርስቲያን ማብራት መቻል አለባት። ይህ ስለሆነ ጸጋዎች አይሰሩም አንልም። ሰይጣን ሁሉ ጊዜ ክፉ ጽንፍ እንድንይዝ ነው የሚፈልገው። አንዳንድ በክፉ ነገር የተጎዳ ሰው በቃ ምንም ከዚህ በኋላ በትንቢት የተጎዳ ሰው ትንቢት የለም ነብይ የለም ሊል ይችላል። በዚህ አንግል ደግሞ እግዚአብሔር በነብይ መንፈስ አልፎ ነገሩን የሰራለት ሰው ኖ ያለ ነብይ ደግሞ የለም ይላል። ሁለቱም ጽንፍ ነው። እግዚአብሔር በቃሉም ያኖራን ነብይ ስላለ ብቻ አይደለም። አሁን በዚህ ደግሞ ስለተጎዳን እውነትም የነብይ ስጦታ የለም አንልም። ወደ ባላንስ እንምጣ። ይሄ ትምህርትም ይረዳን ባላንስ እንድንሰራ ይረዳናል። አለ ጸጋው እንዴት እንጠቀም? አለ ጸጋው ለማነጽ ነው የተሰጠው። ታዲያ የኔ ድርሻ ምንድን ነው? ይህንን መረዳት ይሰጠናል ማለት ነው። ጌታ እግዚአብሔር ስሙ ለዘላለም የተባረከ ይሁን። በዚህ ትምህርታችን ውስጥ ዛሬ መግቢያ ነው እየሰጠዋችሁ ያለሁት ገባ እያልን ነው የምንሄደው። በዚህ የትምህርት ጊዜ ሰባት ርዕሶችን ነው ንዑስ ርዕሶችን ወይም ርዕሶችን የምናየው። በዚህ የትምህርት ጊዜያችን በዚህ ቆይታ ማለት ይችላልላችሁ የምንዳስሳቸው ሰባት አይነት ርዕሶችን ነው። የመጀመሪያው የጸጋ ስጦታዎችን ምንነት እናያለን። ምን ማለት ነው የጸጋ ስጦታ? ስጦታ ምንነት ወይም ትርጉም። የጸጋ ስጦታ ማለት ምን ማለት ነው? ከትርጉም እንነሳለን። አውትላይኑን እየሰጠዋችሁ ነው ወይም ርዕሶቹን። ሁለተኛ በዚህ የትምህርት ቆይታችን ባይዘዌ በጣም ወሳኝ ነው፣ አንድ ነገር ትርጉሙን ከሳትን አደራረጉንም እንስታለን። ስለዚህ መጽሐፍ ቅዱስ የጸጋ ስጦታ ለሚለው ምን አይነት ትርጉም ነው የሰጠው? የቀደሙ አባቶችስ በሐዋርያት ዘመንስ እኛ አሁን ዘንድሮ በምንለው ልክ ነው የተረዱት? ወይስ የመጀመሪያው ቤተ ክርስቲያንና የመጀመሪያው አባቶች ስለ ጸጋ ስጦታ የነበራቸው ግንዛቤ ምንድን ነው? እሱን ማወቅ አለብን። የመጀመሪያው ቤተ ክርስቲያን ብቻ አይደለም፣ በእኛ ዘመን ያሉ ስኮላሮች የመጽሐፍ ቅዱስ አዋቂስ ስለ ጸጋ ስጦታ ምን ይላሉ? ጥቂት የመጽሐፍ ቅዱስ ወይም በስነ መለኮት ትምህርት ራቅ ብለው የሄዱ ሰዎችን የእነሱን አመለካከትም አይተን ባላንስ ወደሆነው እንመጣለን ማለት ነው። ስለዚህ በጣም ወሳኝ ነው። ሁለተኛ የጸጋ ስጦታዎች ብዛት ስንት ናቸው የሚለውን እናያለን። ብዙ ሰዎች የዘጠኙ የጸጋ ስጦታ ሲባል ሰምታችኋል። አንደኛ ቆሮንቶስ 12 ላይ እሱ እኮ ዘጠኙም የጸጋ ስጦታዎች አሉ። አንዳንዱ ደግሞ ኖ አምስት ናቸው። ኤፌሶን 4:11 ወደ ላይ በወጣ ጊዜ ምርኮን ማረከ ለቤተ ክርስቲያን ስጦታን ሰጠ ብሎ ሐዋርያት፣ መጋቢዎች፣ አስተማሪዎች፣ ወንጌላውያን፣ እረኞች ብሎ ወይም ደግሞ ነቢያት ብሎ አምስቱን ኦፊስ የሰጠውን አምስቱ ፋይፎልድ ሚኒስትሪ የምንላቸውን የሚጠቅሱ አሉ። እና ምን ያህል ነው ብዛታቸው? በአዲስ ኪዳን ጸጋ ስጦታ ተብለው እንደ ስጦታ የተቆጠሩት ምን ያህሉ ናቸው? በዚህ የትምህርት ክፍለ ጊዜያችን እንዳስሳቸዋለን ማለት ነው ከኔ ጋር በምትቆዩት ቆይታ። ሌላው አንድ አማኝ በውስጡ ያለውን የጸጋ ስጦታ እንዴት ነው ማወቅ የሚችለው? ይሄ በጣም የብዙዎቻችን ጥያቄ ነው። እንዴት ስጦታዎቻችን እንለያለን? እንዴት የጸጋ ስጦታዎችን የጸጋ ስጦታዎችን ስጦታዎቻችንን እንዴት እንለያለን ወይም እናውቃለን? አንዳንዱ ነብይ ጠርቼ እስቲ በውስጥ ያለውን እንዲነግረኝ ፈልጋለሁ። which is good በነብይ ተገልግሎ ማወቁ እግዚአብሔር አይገልጥም ይያልኩ አይደለም፣ በጣም ጥሩ ነው። ግን ነብይስ ከሌለ እጅ ጭኖ ዘይት አፍስሶ የሚጸልይልንስ ከሌለ መጠየቅ አለብን። መጽሐፍ ቅዱስስ አንድ አማኝ በውስጡ ስላለው ጸጋ ስጦታ እንዴት ነው ማወቅ የሚገባው ብሎ የሚያስቀምጠው ሐሳብ አለ? እሱን እናያለን። ዛሬ እንግዲህ አይን መክፈት ነው፣ ሃይላይት ነው እየሰጠዋችሁ ያለሁት በዛሬው የመጀመሪያ ክፍለ ጊዜ። አራተኛ በዚህ ዘመን ለአማኝና ለቤተ ክርስቲያን የጸጋ ስጦታዎች ያስፈልጋሉ። በዚህ ዘመን
ለአማኝና ለአማኞችና ለቤተ ክርስቲያን ስጦታዎች ያስፈልጋሉ? እንዴ ምን ማለት ነው? በቃሉ እንዴት ነው ማያስፈልጉት ልትሉ እንችላላችሁ። እንግዲህ ስነ መለኮት ነው ምንማረው፣ የመጽሐፍ ቅዱስ ኮሌጅ ነው ያለነው። አንድ አይነት ጠባብ አይዲያ ብቻ ሳይሆን ትንሽ ዙሪያችን ላይ ያለውንም ቪዎች ማየት አለብን። እናንተ አው ልትሉ ትችላላችሁ፣ እኔ አው ምን ጥያቄ ያለው ልል ይችላልው። ግን በዚህ አጀንዳ ላይ በጣም ብዙ የመጽሐፍ ቅዱስ ስኮላሮች፣ መጽሐፍ ቅዱስ አስተማሪዎች ሪዘርቬሽን አላቸው። በዚህ ዘመን አያስፈልግም የሚል አስተምሮ የሚያራምዱ አሉ። አያስፈልግም ሲሉ የራሳቸው መነሻ ሐሳብ አላቸው። ኖ በዚህ ዘመን ምንም አይነት ለአማኝ የጸጋ ስጦታ ሳይሆን ቃሉ ብቻ ነው አማኝን የሚያኖረው። ትንቢት ቢሰማ የጸጋ ስጦታዎች፣ የዴሊቨራንስ አገልግሎት፣ የፈውስ አገልግሎት፣ ምንም ሁሉ ነገር እዚህ ቃል ውስጥ አሉ የሚሉ ሰዎች አሉ። ለዚህ ይሄ ርዕስ መነሳት አለበት። እናንተ ምን ታምናላችሁ? ወደፊት ገባ ያያለን። እንግዲህ ከኔ ጋር በሚንቆያቸው ሰዓታት ውስጥ እያየን እንሄዳለን። እህቴ አንቺ ምን ታምኛለሽ? ወንድም ያንተ ምን ታምናለህ? የጸጋ ስጦታዎች ያስፈልጋሉ? እንግዲህ አብረን ስንቆይ ይህንን ሁሉ እናያለን። አምስተኛ፣ የጸጋ ስጦታዎች በየትኛው ዘመን ላለች ቤተ ክርስቲያን ነበር የተሰጠው? ይሄ ከአራተኛው ጋር የሚቀራረብ ነው። የጸጋ ስጦታ በየትኛው ዘመን ላለችው ቤተ ክርስቲያን ነው የተሰጠው? መጽሐፍ ቅዱሳችሁን ስታጠኑ እንደ ስነ መለኮት ተማሪ የመጀመሪያው ቤተ ክርስቲያን በሐዋርያ ዘመን ያለችው እንደሆነ ሁላችንም እናውቃለን። በሐዋርያ ዘመን ያለችው ቤተ ክርስቲያን በጣም በጸጋ የተሞላች፣ ልዩ ልዩ ስጦታዎች የሚገለጡባት ነበረች። ይህንም ብዙ መጽሐፍ ቅዱስ አዋቂዎችም ይናገራሉ። ታዲያ አሁን በእኛ ዘመን ላለችው፣ በዚህ በዘመን መጨረሻ ላለችው ቤተ ክርስቲያን አሁን የምንለው የጸጋ ስጦታዎች ተሰጥተዋል ወይ ብለው የሚጠይቁ ሰዎች አሉ። እሱንም ቪው እናያለን። ኦኬ፣ ስድስተኛ በዚህ ትምህርታችን የምንዳስሳቸው እንዴት እውነተኛውንና ሐሰተኛውን ስጦታዎች መለየት እንችላለን? እንዴት እውነተኛውንና ሐሰተኛውን ስጦታ መለየት እንችላለን? በጣም ብዙ ቅዱሳኖች በጸጋ ስጦታዎች የሚመጡ አካሄዶችን ቻሌንጅ አድርገው ማለፍ ይከብዳቸዋል። እሱ እኮ የእግዚአብሔር ሰው ነው፣ የእግዚአብሔር ሰው እኮ ነው እንዲህ አለኝ፣ ስለዚህ አልቃወመውም፣ እኔ ባይገባኝም እሱ የሆነ ነገር ስለገባው ነው ብለው ሮንግ የተሳሳተ እርምጃ ውስጥ የሚገቡ ሰዎች አሉ። አንድ አማኝ ትክክለኛውንና ሐሰተኛውን እንዴት ነው መለየት ያለበት? ይህንም በደንብ መማር መቻል አለብን። እንደ በሰለ ሰው ክፉና ደጉን መለየት እንደሚችል ሙሉ ሰው ወደ መሆን ማደግ መቻል አለብን። ይሄ በጣም ለአንድ አማኝ ወሳኝ ነው። የጸጋ ስጦታዎች ብዙ ጊዜ ቀድም በመግቢያ ላይ እንደተናገርኳችሁ ለስተት የተጋለጡ ስለሆኑ ሐሰተኛ ሞቲቭ ያላቸው ወይም ክፉ ሞቲቭ ያላቸው ሰዎች እንደ ልባቸው ፍቃድ መሄድ የሚችሉበት አክሰስ የሚሰጡ ስለሆኑ፣ ምክንያቱም እግዚአብሔር ስለ ጸጋ ስጦታው አይጸጸትም ስለሚል፣ ጸጋ ስጦታ የብቃት ማረጋገጫ ሳይሆን የሰጪውን ልግስና የሚያይ ወይም ደግሞ የሰጪውን ልግስና የሚያሳይ ስለሆነ ብዙ ሰዎች ሊሳሳቱ ይችላሉ። ይህንን ትምህርት መማራችን በጣም ወሳኝ ነው። የመጨረሻው የጸጋ ስጦታዎችን እንዴት እንጠቀምባቸው በሚል ነው የምንዘጋው። እንዴት እንጠቀም? እንዴት እንጠቀምባቸው? እነዚህ እንግዲህ ሰባት ርዕሶችን ከኔ ጋር በምንቆይበት ጊዜ አንድ ላይ የምንዳስሳቸው ይሆናሉ። በጣም ትወዷቸዋላችሁ። ዛሬ የመግቢያ የመተዋወቂያ ጊዜ ነው። እንደዚሁም አጭር ስለ ጸጋ ስጦታዎች ጥቂት ትርጉሞችን የምናይበት ጊዜ ነው። እርግጠኛ ነኝ ወንድሞቼና እህቶቼ፣ መንፈስ ቅዱስ አይናችሁን ያበራል፣ ልባችሁን ደግሞ በቃሉ እውነትና በእግዚአብሔር ጸጋ ሞልቶ አትረፍርፎ ከዚህ ትምህርት በኋላ አንድም በጸጋ ስጦታ ሰዎችን የምትጠቅሙ፣
በሌላ አንግል ደግሞ እናንተም በጤነኛ የጸጋ ስጦታዎች የምትጠቀሙ የክርስቶስ ወታደሮች ሆናችሁ እንደምትወጡ ምንም ጥርጥር የለኝም። እንግዲህ ወንድሞቼና አህቶቼ በመላው ዓለም ያላችሁ የዚህ የአናንያ የርቀት የመጽሐፍ ቅዱስ ትምህርት ኮሌጅ ተማሪዎች ዛሬ በዚህ የጸጋ ስጦታዎችና አጠቃቀማቸው በሚለው በጀመርነው ትምህርት ስር እንደ መግቢያ ያየነውን አጭር ማጠቃለያ አድርጌ እንጸልያለን ማለት ነው። የጸጋ ስጦታዎች በጣም ወሳኝ የቤተ ክርስቲያንን እድገት የሚያፋጥኑ ሙሽሪትን ወይም ደግሞ ቤተ ክርስቲያንን ለሙሽራው ለክርስቶስ የተዘጋጀች የበቃች ሆና እንድትሰራ የሚያደርጉ ከመንፈሳዊ ዓለም የተላኩልን አይነተኛ የመስሪያ መሳሪያዎቻችን ናቸው። የጸጋ ስጦታን በመጠቀም ወንጌል ስርጭትን ምናፈጥንበት የሰዎችን ልብ ምንይዝበትን አቅም እግዚአብሔር ለቤተ ክርስቲያን ሰጥቷል። ስለዚህ ትምህርት መማር ስለዚህ ማወቃችን መሰረታዊ እንጂ አላስፈላጊ ዕውቀት አይደለም ማለት ነው። ኦኬ፣ ስለ ጸጋ ስጦታዎች ለምን እንማራለን በሚለው ጥቂት ነጥቦችን አይተናል። ስለ ጸጋ ስጦታዎች መማር በጣም ወሳኝ ነው። መንፈሳዊ ነገሮችን ማወቅ የግድ እንዳለብን አንደኛ ቆሮንቶስ 12:1 ላይ መሰረታዊ ቃል ነገርኳችሁ። ወንድሞች ሆይ ስለ መንፈሳዊ ስጦታዎች እንድታውቁ ወዳለሁ። ስለዚህ ጸጋ ስጦታዎች ልዩ ልዩ ናቸው ብሎ ይጀምራል። ማወቅ አለብን። እያወቅን በሄድን ቁጥር ከጥፋት እንድናለን። ህዝቤ ዕውቀትን ከማጣት የተነሳ ጠፍቷል ስለሚል ከጥፋት ያድነናል። ውስጣችን ያለውን ጸጋ እንዴት መጠቀም ማፍሰስ እንዳለብን መረዳቶች እየተገኙልን ይመጣሉ። ጸጋ ስጦታ የተሰጠበት ዓላማ መጥቀም ነው። ካልተማርን ካላወቅን ግን ከመጥቀም ይልቅ ጎጂዎች እንሆናለን። ብዙ ሰዎች ልባቸው ተሰብሯል። የብዙ ሰዎች ትዳር ምናልባት በእነዚህ አይነት ጠቃቅን ስጦታዎች ወይም ደግሞ ዕውቀቱና ተገቢ መረዳት በሌላቸው ሰዎች የብዙ ሰዎች ህይወት ተጎድተዋል። ጉዳቱ መብቃት አለበት። ቤተ ክርስቲያን ጸጋ ተኮር ብቻ የሆኑ አካሄዶችን ትታ ጸጋ ለምንድን ነው የተሰጠው የሚለውን የተሰጠበትን ዓላማ ማስተማር መቻል አለባት። ስለዚህ ጠቃሚ እንድንሆን ይሄ ትምህርት ያስፈልጋል። እውነትን ከሐሰት ለመለየት መማር አለብን። በጣም አስመሳይና ከክፉ መንፈስ ዓለም ጋር የተዋዋዱ ሰዎች በዚህ መንፈስ የሚሰሩ ሰዎች እየበዙ ስላሉ የተመረጡትን እንኳን የሚያስቱ ሰዎች ስላሉ መማር መቻል አለብን። ማቴዎስ 24:24ን አትርሱ። ሐሰተኛ ነቢያቶች፣ በሐሰት መንፈስ የሚሰሩ አስመሳዮች እየበዙ ስለሚሄዱ የግድ ማወቅ አለብን። እነዚህን እየተረዳን ስንሄድ እውነትን እናውቃለን። እውነት አርነት ያወጣናል። ስለዚህ ውስጣችን ያለው በአርነት መውጣት ይጀምራል። ከፍርሃት እንድናለን ማለት ነው። በእነዚህ ሰባት ደግሞ ርዕሶች ላይ አብረን ምንቆይበትን አውትላይን ሰጥቻችኋለሁ። የጸጋ ስጦታዎች ከትርጉሙ ጀምሮ እንዴት እንጠቀም እስከሚለው እስከ እያንዳንዱ ዝርዝር ድረስ ገብተን እናያለን። እርግጠኛ ነኝ እግዚአብሔር ውስጣችሁ ያለውን ያቀጣጥለዋል። እርግጠኛ ነኝ ይህ የመጽሐፍ ቅዱስ ትምህርት ቤት እውቀት ብቻ የምታገኙበት አይደለም፣ መንፈስ ቅዱስ ኢምፓርት ያደርጋችኋል። እንጸልያለን ስለ ጸጋ የሚያውቅ በጸጋ የማይገለጥ ትውልድ ለማፍራት ሳይሆን ስለ ጸጋ የተረዳ በተረዳው ልክ ደግሞ የሚገለጥ ሰራዊት እግዚአብሔር ያወጣል። ምድራችን ላይ ኮቪድ-19 መጥቶ ሰው ሁሉ በቤት ነው። እግዚአብሔር እድል ሰጥቷል ቃሉ እንድታጠና። አፍተር ኮቪድ፣ ከኮቪድ በኋላ ሰው ሁሉ ወደ ነበረበት ሲመለስ ያን ጊዜ ቃሉን የታጠቀ ትውልድ፣ በእግዚአብሔር ጸጋ የተሞላ ትውልድ ሆነን እንድንገለጥ እግዚአብሔር ይርዳን። በቤተሰብ በአገልግሎት ወይም ደግሞ በቤተ ክርስቲያን ደረጃ በቲም በልዩ ልዩ ሁኔታ እየተማራችሁ ያላችሁ እጸልይላችኋለሁ ሁሌ አምላኬ እንደ ባለጸግነቱ መጠን በውስጣችሁ ያለውን የጸጋ ስጦታ አትረፍፎ ይገልጠዋል። አጭር ጸሎት እናድርግና ሳምንት ደግሞ በዚሁ ርዕስ ላይ ወደ ገባ ብለን ወደ ጠለቀው ትርጉም መግባት እንጀምራለን። ጌታ ኢየሱስ ይባርካችሁ፣ እንጸልያለን። አባት ሆይ አመሰግንሃለሁ። የጸጋ ሁሉ ምንጭ አንተ ነህ። እግዚአብሔር ሆይ ወደ ጸጋ ዙፋን በእምነት ቀርበናል። ስጦታዎችን የሰጠህ ቤተ ክርስቲያን እንድትታነጽ ያፈሰስክ አንተ ነህ። አንተ በሰጠኸው ልክና ዓላማ መገለጥ የምንችልበት አቅም ይለቀቅልን። ለወንድሞቼ ጸልያለሁ። አሁን አብረውኝ ከልብ እየጸለዩ ላሉ ሰዎች ጸልያለሁ። መንፈስ ቅዱስ ሃሌሉያ፣ ንካቸው፣ ዓይናቸውን ግለጥላቸው። የተሳሳተ አመለካከት ቢኖር በጌታ በኢየሱስ ስም የፈረሰ ይሁን። ስለ ጸጋ ስጦታዎች ስለ አደራረግ የተሳሳተ መጽሐፍ ማይለው እግዚአብሔር ልብ ውስጥ የሌለው አመለካከት ቢኖር በኢየሱስ ስም የመከነ ይሁን። በኢየሱስ ስም የመከነ ይሁን።
እግዚአብሔር ሆይ አምሮአችንን በጸጋ ቃል እንደገና ስራው ልዩ ልዩ ስጦታ በውስጣቸው ያለ በፍርሃት የተቀመጠ ምን ይሉኛል ያሉ ዛሬ በኢየሱስ ክርስቶስ ስም የፍርሃት መንፈስ ከላቸው ላይ ይስበር ውስጣቸው የተቀመጠው ጸጋ ሪቫይቭድ ያርክ እጸልያለሁ ውስጣቸው የተቀመጠ እግዚአብሔር ጸጋ እንደገና ይቀጣጥል ይህ የመጽሐፍ ቅዱስ ትምህርት ለብዙዎች አይን ገላጭ እንዲሆን የልብ መነሳሳት የሚፈጠር እንዲሆን እግዚአብሔር ሆይ ከዚህ መዘጋት በኋላ ከዚህ እግዚአብሔር የቫይረስ ስርጭት መቆም በኋላ ቤተክርስቲያን ስትገለጥ የታጠቀ ትውልድ ጸጋ የተሞላበት ትውልድ ማየት እንድንችል እለምናለሁ ስላደረከው አመሰግናለሁ በጌታዬ በኢየሱስ ክርስቶስ ስም ጸለይኩ ዋው አሜን ጌታ ኢየሱስ ክርስቶስ ስሙ ይባረክ አምናለሁ ተነክታቸዋል በሪቨር ቲቪ የሚዘጋጀው ይህ አናንያ የርቀት የመጽሐፍ ቅዱስ ኮሌጅ ትምህርት ነው